እንደ ኤሮፒያን አቆጣጠር በ1960ዎቹ አሜሪካ ለሱዌዝ ካናል አማራጭ ሆናል ብላ ባሰበችው በእስራኤል በኩል የሚያልፍ እስራኤል ካናል የሚባል ካናል ለመስራት አቅዳ እንደነበር 500 ኒኩለር ቦምቦችን በመጠቀም ይህንን ቦይ ወይም ካናል መስራት የሚያስችል ድብቅ ሜሞራንደም አዘጋጅታ እንደነበረ በ1996 ይፋ በሆነው ይህ ድብቅ ቅድመ አስተዋሻ መሰረት ማወቅ ተችሏል። እቅዱ በጭራሽ ፍሬ ሳያፈራ ቀርቷል። ነገር ግን ኤቨርግሪን የምትባለው መርከብ ሙሉ በሙሉ ስዊስ ካናልን በመዝጋቷ ሰሞኑን ይህ እቅድ እንደ አዲስ መወያያ ሆኗል። በዓለም ላይ ካሉ እጅግ አስፈላጊ የመርከብ አቋራጭ መንገዶች አንዱ የሆነው ስዊስ ካናል በመዘጋቱ በዓለም ላይ በቢሊዮኖች የሚቆጠሩ ክስረት እየደረሰ ይገኛል። ዛሬስ እስራኤልን ፕሮጀክት ምን ላይ ያደረሰችው? የኤቨርግሪን መቀርቀር አጋጣሚ ወይስ ሆን ተብሎ የተሸረበ ሴራ? ግብጽስ በዚህ ጉዳይ ላይ ምን ይያለች ነው? ለእነዚህ ሶስት ጥያቄዎች መልስ ይኖረናል። እስከመጨረሻው አብረን እንሁን። በኦክቶበር 2020 ሚድል ኢስት አይ ይዞት በወጣው አንድ ጽሑፍ ይህንን አስነብቦ ነበር። የእስራኤልና የተባበሩት አረብ ኤምሬት ካናል እቅድ ግብጽን እጅግ አስቆጥቷታል ይላል። ዘገባውን በመቀጠል በእስራኤልና በተባበሩት አረብ ኤምሬቶች መካከል አዲስ ቦይ ወይ ደግሞ ካናል ለመቆፈር የታቀደው ፕሮጀክት ግብጽ ለስትራቴጂካዊው የሱዌዝ ካናል ከፍተኛ ስጋት አድርጋ የምትመለከተው እንደሆነ በሰዓቱ ተናግራ ነበር። ዘገባው በመቀጠልም ግብጽ አዲሱን የእስራኤል ካናል ለመቆፈር በአቡዳቢና ቴላቪቭ መካከል የተደረገውን ቅድመ ምክክር በፍጹም እንደማትቀበለው ተናግራ ይህም ጉዳይ እንዳሳሰባት ተናግራለች። የዚህ ፕላን አደጋ ለግብጽ በዋነኝነት ኢኮኖሚ ነው። ግብጽ በአመት ከስዊስ ካናል መተላለፊያ ከ5 ቢሊዮን ዶላር በላይ ታገኝበታለች። ቀዳሚ ከሆኑ የገቢ ምንጮች አንዱ የሆነው የስዊስ ቦይ እጣ ፈንታና የወደፊት ሁኔታ በዚሁ በእስራኤልና በተባበሩት አረብ ኤምሬቶች የተወጠነው ፕሮጀክት አደጋ ውስጥ እንደሚያስገባው ከምንም በላይ በብቸኝነት የያዘችውን ጥቅም ስለሚጋራባት እንደሆነ ይነገራል። ከድጡ ወደ ማጡ እንደሚባለው የኤቨርግሪን በስዊስ ካናል መቀርቀር የዓለም መንግስታት ይህንን በእስራኤልና በተባበሩት አረብ ኤምሬቶች የተወጠነው የእስራኤል ካናልን አማራጭ ፕሮጀክት ሊደግፉበት የሚችሉበት ሁኔታ ተፈጥሯል። ክስተቱ ግብጽን በከፍተኛ ሁኔታ አስደንግጧታል። ጉዳዩ ከአጋጣሚ ይልቅ ሆን ተብሎ የተደረገ እስኪመስል ድረስ እስከዛሬ ሰምተን አይተን በማናውቀው ሁኔታ መርከቧ በስዊስ ካናል ተቀርቅራ ይኸው ቀናቶች አልፏታል። እስካሁን መፍትሄ አልተገኘላትም። ይህም ያልተለመደ ክስተት መርከቧ የተቀረቀረችው በአጋጣሚ ወይስ ሆን ተብሎ የተሸረበ ሴራ ነው ብለን እንድንጠይቅ እንገደዳለን። ምስሉ ላይ እንደምትመለከቱት እስራኤል ለመቆፈር ታስባለች የተባለው አዲስ ቦይ ወይ ደግሞ ካናል በአቅባ ባህረ ሰላጤ የሚገኘው የእስራኤል ኤላት ከተማን በመጠቀም ሜዲትራኒያን ባህርን ከቀይ ባህር ያገናኛታል። ከኤላት ተነስቶ ምስሉ ላይ በቀይ እንደሚያሳየው ኔጌቭ ተራራን በኒኩለር በመደብደብ ለሁለት በመክፈል የእስራኤልን የሙት ባህር ከሜዲትራኒያን ባህር ጋር በማገናኘት እስራኤል ካናልን መፍጠር ይሆናል። ይህ ካናል ለእስራኤል ከፍተኛ የገንዘብና የስትራቴጂ ጥቅም ይሰጣታል። የአቅባ ባህረ ሰላጤ ላይ የነበሩት ሁለት የግብጽ ደሴቶችን የፕሬዝዳንት አልሲሲ መንግስት በ2016 በሚያስገርም መንገድ የግብጽን ህዝብ ከፍተኛ መንገድ ባስቆጣ መልኩ ለሳውዲ አረቢያ እንዲተላለፉ አድርጓል። አንዳንድ ተንታኞች ፕሬዝዳንት አልሲሲ ይህንን ያደረጉት በ2013 መፈንቅለ መንግስት ሲያደርጉ በከፍተኛ መንገድ በገንዘብ የደገፈችው ሳውዲ አረቢያን መፈንቅለ መንግስቱ ከተሳካ እንደወረታ ቃል የገቡት ነው ይባላል። ሲሮጡት የታጠቁት ሲሮጡት ይፈታል እንደሚባለው ይህ የፕሬዝዳንት አልሲሲ ውሳኔ ዛሬ ዞሮ ሊነክሳቸው እንደሆነ እየተነገረ ነው።
ግብጽ እነዚህን ሁለት የአቅባባ ሰላጤ ላይ የሚገኙትን ደሴቶች ሳናፊርንና ቲናርን ለሳውዲ አሳልፋ በመስጠቷ እነዚህን ደሴቶች ያዘው የባህር መተላለፊያ በሳውዲ እጅ እንዲወድቅ ሆኗል። ይህንን መተላለፊያ ሳውዲ ዛሬ ዓለም አቀፍ የባህር መንገድ በማድረጓ እስራኤልን ጨምሮ ማንንም ያለክፍያ እንዲጠቀመው አድርጋለች። ይህ የሳውዲ ውሳኔ እስራኤልን የልብ ልብ ሰጥቷት ዛሬ ከተባበሩት አረብ ኤምሬቶች በመሻረክ ህልሟን እውልታደርግ ትችላለች። የኤቨርግሪን መርከብ ሱዝ ካናል ላይ መቀርቀር እንድንጠራጠር ካደረጉን ዋነኛው ነጥቦች አንዱ ይህ ነው። ሳውዲ አረቢያ በ2016 እነዚህን ሁለት ደሴቶች ከግብጽ በመቀበል የራሷ አደረገች መጀመሪያ። በመቀጠልም ደግሞ በዛ ጋር የነበረውን የባህር መንገድ ከዚህ ከሳውዲ አረቢያ በፊት ከ2016 በፊት ግብጽ ሙሉ በሙሉ ይህን የባህር መንገድ ትቆጣጠር ነበር። ነገር ግን ሙሉ በሙሉ ከ2016 በኋላ አሳልፋ በመስጠት ለሳውዲ አረቢያ ማለት ነው። ሳውዲ አረቢያ ደግሞ ይህንን የባህር መንገድ ዓለም አቀፋዊ የባህር መንገድ በማድረግ እስራኤልም ይህንን አድቫንቴጅ ተጠቅማ ዛሬ እንግዲህ በዛ ጋር እስራኤል ካናልን እውን ለማድረግ እየሰራች ይሆን እንደሆነና እያቀደች እንደሆነ ተነግሯል። እንደዚሁም ዋነኛው እንቅፋት የሆነባታል ተብሎ ይጠበቅ የነበረው ከአረብ ሀገራት ጋር የነበረው ግንኙነቷና ዲፕሎማሲዋ በሚገርም ፍጥነት በተለይ በትራምፕ ጊዜ በጣም መሻሻሉን አይተናል። ይህም እንግዲህ ምናልባት ይህንን ፕሮጀክት ኦን ለማድረግ የተጠነሰሰ አንድ ሴራ ሊሆን ይችላል ብዬ ነው የማምነው። በስዊስ ካናል የተቀረቀረችው ኤቨርግሪን መርከብ ለእስራኤል መልካም አጋጣሚ ሲሆን ለግብጽ ደግሞ ትልቅ ራስ ምታት ሆናለች። ግብጽ ስዊስ ካናልን በመጠቀም በብቸኝነት ተቆጣጥረው የነበረችውን ሜዲትራኒያንን ከቀይ ባህር ማገናኘት አትራፊና ወሳኝ ጂኦፖለቲክስ ተጽዕኖ ልታጣው የምትችልበት ክስተት ተፈጥሯል። ድሮም ኢትዮጵያን የነካ መጨረሻው ክስረት ነው። እናንተስ የኤቨርግሪን መርከብ መቀርቀር አጋጣሚ ወይስ ታስበበት የተደረገ? እንወያይ። ለዛሬ እዚህ ላይ ብቃን። መልካም ሳምንት።